የኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት በኢትዮጵያ ድርቅ ለመከላከል በሚያስችሉ ጉዳዮች ላይ ያተኮረ ጥናታዊ ጽሑፍን አቅርቧል። ያቀረበው ጥናታዊ ጽሑፍም በሀገሪቷ በተለያዩ ጊዜያቶች የሚከሰቱ ድርቅ ለመከላከል በሚያስችሉና ለዚህም ድርቅ ምክንያት የሆኑ ጉዳዮች ላይ ያተኮረ ነው። በዚህ መድረክ ላይ የተባበሩት መንግስታት ድርጅት ዩኤን ስፓይደርን ጨምሮ ከ50 በላይ የዘርፉን ሳይንቲስቶች ያካተተ ሰፊ ውይይት ተካሂዷል። ኢትዮጵያ ውስጥ እንደምታውቁት እዚህ ከድርቅ ጋር የተገናኘ በተለያየ ጊዜ ረጅም ጊዜ 1960ዎቹ የጀመረው ከጊዜ ወደ ጊዜ ከዚህ ጊዜ እየጨመረ ነው የመጣው። ዝናብ እየዘነበም ድርቅ ታያላችሁ። ሳይንቲስቶች በተለያየ ዘርፍ የስቴክሆልደሮች ጋር ባለድርሻ አካላት ጋር ተነጋግረን ቀጣይ 1-2-3 እያልን እንዴት ነው የኢትዮጵያን የድርቅን ሁኔታ ሙሉ በሙሉ ባናስወድ መቀነስ የሚቻለው? ለቀጣይስ እንዴት ነው አቅም ኑሮን የፎርካስት ማድረግ የሚያስችል አቅም እንዴት ነው የምንፈጥረው? የሌሎች ኤክስፒሪየንስ እንዴት ነው የሚለውን የጋራ ተዋይተን 1-2 ብለን ቅድም የሚሰሩ ስራዎች ላይ ተለያይተን ለመስራት ነው ዋናው አላማ። አጠቃላይ የኢኮኖሚ እድገት ላይ የሚያመጣውን ችግር በጥናትና ምርምር በማስደገፍ ይሄንን ከተለያዩ የባለድርሻ አካላት ጋር በመመካከር ይሄን ችግር ለመቅረፍ የሚቻልበትን ሁኔታ ለመስራትና በጋራ ተባብሮ ስትራቴጂዎችን ለመንደፍ የተዘጋጀ የወርክሾፕ አይነት ነው። ኢትዮጵያ ከ1980 እስከ 2005 ዓመተ ምህረት ብቻ ሰፋፊ የሚባሉ ጉዳቶችን ያስከተሉ ድርቆችን እንዳስተናገደች መረጃዎች ያመለክታሉ። ለዚህ ደግሞ የተለያዩ ምክንያቶች የተቀመጡ ቢሆንም ደግሞ በተለይም ደግሞ ዘርፉ በቴክኖሎጂ አለመታገዙና የአቅም ክፍተቶች ችግሩን ለመቅረፍ አዳጋች እንደነበረ ነው የተጠቀሰው። ታዲያ አሁን ኢትዮጵያ ይህንን ችግር ለመቅረፍ በሳተላይት የታገዘ ስራ ለማከናወንና ሌሎች አስፈላጊ አቅምን በማሟላት ችግሩን በዘላቂነት ለመፍታት እንቅስቃሴ መጀመሯ በዚህ መድረክ ላይ ተጠቅሷል። ሳተላይት ዳታዎችን እኛ ጠንካራ ኮላቦሬሽን ስላለ በነፃ የምናመጣቸውን እንደ ሀገር ተስማምተን እናመጣለን። ሁለተኛ ደግሞ ሪሲቨር ስቴሽን እኛ ለዚህ የሚሆን እየገነባን ስለሆነ በቅርቡ ስለምንጀምር ያን ሀገራዊ አቅም አለው። ሶስተኛ ሳተላይት ላውንች የምናደርገውም ለዚህ ሳፖርት ያደርጋል። ስለዚህ እኛ ስፔስ ቴክኖሎጂ ተጠቅመን ኢፊሽንት የሆነ በአጭር ጊዜ ውስጥ መስራት የሚያስችል አቅም፣ ፕሪዲክት ማድረግ የሚያስችል አቅም እንፈጥራለን። የመድረኩ ተሳታፊ የነበሩት የተባበሩት መንግስታት ድርጅት የዩኤን ስፓይደር ባለሙያዎች እንደገለጹት ኢትዮጵያ አሁን ለጀመረችው እንቅስቃሴ እንዲሁም ደግሞ ለዘርፉ ሰፊ ትኩረት እንደሚያስፈልግ ነው የገለጹት። በተለይም እነዚህ ባለሙያዎች ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት ኢትዮጵያ አሁን ለጀመረችው እንቅስቃሴ ድርጅቱ አስፈላጊውን ድጋፍ እንደሚያደርግም ጠቅሰዋል። We had established contact with the European ከኢንስቲትዩቱ ጋር ግንኙነት ከጀመርን ቆይተናል። ሀገሪቱ ራስዋን ከስፔስ ሳይንስ ቴክኖሎጂ ጋር ማለማመድ አለባት። ምክንያቱም ቴክኖሎጂው ድርቅን ለመከላከል ከሚሰጠው ጥቅም ባሻገር ለበርካታ ስራዎችም የሚጠቅም ነው። ትኩረት የሚፈልግ ነገር ነው። ኢትዮጵያም ለጀመረችው ጥረት ዘላቂነቱን ለማረጋገጥ የምናደርገው ድጋፍ ይቀጥላል።